سلام دي ناچو بزاريو فيلم داساساچن الترناتيف ماتس يتسنيون فيلم نملكتالن ሌሎች አሪፍ አሪፍና አዳዲስ የፊልም ታሪኮች ሲለቀቁ ቀድሞ ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ እንዲሁም ይሄንን ቪዲዮ ላይክ በማድረግ ጀምሩት የፊልሙ መነሻ የሚናገሩት ነገር ከሌላው ሰው አስተያየት ጋር በሚስማማበት በአንድ የአሜሪካ ማህበረሰብ ውስጥ ነው በአንደኛ ደረጃ ትምህርት ቤት ውስጥ የሂሳብ መምህር የሆነችው ወይዘሮ ዌስሊ ዳኒ የተባለ ተማሪዋን ወደ ክፍሏ ተጠራዋለች ዳኒ በቅርቡ ወሰደው የሂሳብ ፈተና ስለወደቀ በጣም ተከፍቷል ነገር ግን ዳኒ የተከፈው በፈተናው ላይ ጥሩ ውጤት ባለማምጣቱ አልነበረም የልቁንስ የተናደደው አስተማሪዋ ሁሉንም መልሶች የተሳሳቱ ናቸው በማለት ላስጨነቀችው ነበር ተማሪ ዳኒም ለአስተማሪዋ ሙሉ በሙሉ ኤክስ የሆነበትንና አንድ ትልቅ ኤፍ የተጻፈበትን ወረቀት ያሳያታል መምህሯን በርጋታ ወረቀቱን ከተመለከተች በኋላ መልሶቹ የተሳሳቱ መሆናቸውን ታስረዳለች እናም ልጁ 2 ሲደመር 2 የሚለውን እኩል ይሆናል 22 ብሎ ማስቀመጡ መደመር ላይ ምንም አይነት ውቀት እንደሌለው ያሳያል ስለሆነም አስተማሪዋ ጥሩ በመሆኗ ልጁ እንዳይበሳጭ ጠየቀችው ምክንያቱም ደግሞ ገና ህፃን ስለሆነና በሱ እድሜ ያሉ ልጆች ስህተት መስራታቸው የሚጠበቅ ነገር በመሆኑ ነበር ስለሆነም ዳኒ ለመማር እስከመጣ ድረስ ስህተቶችን መስራት ምንም ማለት እንዳልሆነ ትገልጽለታለች ነገር ግን የመምህሯ ንግግር ለዳኒ አልተዋጠለትም ነበር ቀጥሎም ልጁ ግራ በመጋባት ስሜት አይደለም አይደለም በማለት ተቃውሞውን ይገልጽላታል ወይዘሮ ዌልስም እየተረጋጋች ከቆየች በኋላ ጥያቄዎቹን እንደገና እንዲመለከታቸው ጠይቀዋለች እና መምህሯ ስህተቱን ብትነግረውም ነገር ግን ዳኒ ለመረዳት ፍላጎት እንደሌለው ያሳያል በመቀጠል ወይዘሮ ዌልስ 2 ሲደመር 2 22 እንደሆነና መደመር ማለት ቁጥሮችን እንደወረደ እርስ በርስ ማስቀመጥ ማለት እንዳልሆነና ከዛ ይልቅ ደምሮ ማስቀመጥ እንዳለበት ትነግረዋለች ከዛም በኋላ ያብራራችለት ይያለ የሷ ያደማመር ዘር የተሳሳተ እንደሆነ በመግለጽ ይሳለቅባታል እና መምህሯ በስጭቷን በመቆጣጠር በመሳሌ ልታስረዳው ትሞክራለች በመቀጠልም በሁለት እጆቿ ሁለት ሁለት ማርከሮችን በማውጣት አንድ ላይ ተደምረው ስንት ማርከሮችን ለሚሆኑ ትጠይቀዋለች ነገር ግን ዳኒ ትንሽ ካሰበ በኋላ 22 በማለት ይመልስላታል በመጨረሻም መምህሯ በመበሳጨት ስህተት እንደሆነ ካስረዳችሁ በኋላ ትክክለኛው መልስ 4 እንደሆነ ተነግረዋለች ቀጥሎም ልጁ የማርከሮቹ መያዣ ቦክስ ከጠረጴዛው ላይ በመግፋት በነዴት ከክፍሉ ወጥቶ ሄደ እና መምህሯ በልጁ ተግባር በመደናገጥ የምትለው ይጠፋባታል በሚቀጥለውም ቀን ወላጆቹ ቅሬታ ለማቅረብ ወደ መምህሯ ክፍል ይመጣሉ በመጀመሪያም ራሳቸውን በትህትና ካስተዋወቁ በኋላ በመምህሯ ግብዣ መሰረት ይቀመጣሉ የዳኒ ወላጆች ጭንቀታቸውን ከመግለጻቸው በፊት መምህሯ ምንም የሚያስጨንቅ ነገር እንደሌለ ታረጋግጥላቸዋለች በመቀጠል መምህሯ እንደ ዳኒ ያሉ ልጆች ከሂሳብ ጥያቄዎች ጋር ሲታገሉ መበሳጨታቸው ሙሉ ለሙሉ የተለመደ ነገር እንደሆነ ታስረዳቸዋለች ነገር ግን የዳኒ እናት በመምህሯ ንግግር የተደሰተች አትመስልም በመቀጠልም የመምህሯ ንግግር ወደ ጎን በማለት በቀጥታ ዳኒ በፈተናው ለምን እንደወደቀ ትጠይቃታለች መምህሯ በሴትዮዋ ድፍረት በጣም ተገርማለች ነገር ግን በፊቷ ላይ ምንም አይነት የቁጣ ምልክት አላሳየችም ቀጥሎም ራስዋን አዘጋጅታ በፈተናው ላይ ምን አይነት ጥያቄዎች እንደነበሩ ማስረዳት ጀምራለች ዳኒ 2 ሲደመር 2 ለሚለው ጥያቄ 22 በማለት እንደመለሰ ስትገልጽ ክፍሉ ጸጥ ይላል ነገር ግን አሁንም ቢሆን ወላጆቹ ልጃቸው ስተት እንደነበረ ሊገነዘቡ አልቻሉ ከዛ ይልቅ መምህሯ ተናግራ እስከምትጨርስ እየጠበቋት ነበር አሁንም ቢሆን ጥንዶቹ ልጃቸው የመለሰው መልስ የተሳሳተ መሆኑን እንዳልተረዱ ግልጽ ነው በመቀጠልም መምህሯ ልጁ 22 በማለት የመለሰው መልስ ትክክለኛ እንዳልሆነ በግልጽ ታስረዳቸዋለች ነገር ግን አሁንም ቢሆን እናትየው ፍጹም ባለማመን መምህሯን ትከራከራታለች ከዛም በኋላ ወይዘሮ ዌልስ ሂሳብ እንዴት እንደሚደመር ለሁለቱም ታስረዳቸዋለች ይሆንም ግን ጥንዶቹ ሊገባቸው አልቻለም ነበር መምህሯም ልጃቸውን ደደብ በማለት ትሰድባለች በመቀጠልም አስተማሪዋ እሱን ማስተማር ግዴታዋ እንዳልሆነና ስተቱን ለማስተካከል እየሞከረች እንደሆነ ትገልጽላቸዋለች በመጨረሻም የልጁ አባት መጮ ሲጀምር ነገሮች ይሞቃሉ እናም የልጅየው መልስ ስህተት እንደሆነ ማረጋገጥ እንደማትችልና የሷ መልስ ትክክል መሆኑን እንድታስረዳ ይጠይቃታል መምህሯም በወላጆቹ ሞኝነት በጣም ትደናገጣለች ቀጥሎ መልሶቹ እውነተኛ መሆናቸውንና መቼም እንደማይለወጡ በግልጽ ለማስረዳት ትሞክራለች እናም የልጁ እናት ያስተማሪዋን ማብራሪያ እንደተረዳች ብታስመስልም ነገር ግን ልጄ ሊያምባገነን ሆነሽበታል በማለት አስተማሪዋን ተቆጣ። በመቀጠልም በሁሉም ነገር ግራ የተጋባችው መምህሯ 2 ሲደመር 2 ስንት እንደሆነ ለዳኒ ቤተሰብ ውስጥ ጠይቃቸዋለች። ነገር ግን የተጠየቁትን ከመመለስ ይልቅ ወላጆቹ መምህሯን መሳደብ ይጀምራሉ። እናም አባትየው ጋለሞታ በማለት ይሰድባታል። ከትንሽ ጊዜ በፊት የነበረው ጨዋታቸው መልኩን እየቀየረ መጥቶ ወደ ስድብ መንፈስ ተለወጠ። በመቀጠልም ወይዘሮ ዌልስ ውይይቱን በዚህ መንገድ መቀጠል እንደማትችልና በግልጽ ሞጫ በሩን መንገድ አሳየቻቸው
ቀጥሎም የዳኒ እናት ለርሰ መምህሩ ቅሬታቸውን እንደሚያቀርቡ በመናገር ላይ ያሉ አባቲ የውልጄ 22 በማለት የመለሰው መልስ ትክክለኛ ነው በማለት ይጮህባታል። በመሆኑም የልጁ እናት ወደ ርሰ መምህሩ በመሄድ ልታስባራት እንደምትችል በመዛት ሴቱሻ በማለት ሰድባታለች። እና ማስተማሪያ ወይዘሮ ዌልስ 2 ሲደመር 2 ስንት እንደሆነ ባለማወቃቸው በጣም አፍራባቸዋለች። ከዚህም በመቀጠል እናት የወይዘሮ ዌልስን በጥፊ ስትመታት ትዕይንቱ በድንገት ያበቃል። በማግስቱ ርዕሰ መምህሩ በጉዳዩ ላይ ለመወያየት ወደ ወይዘሮ ዌልስ ክፍል ይመጣሉ። በመቀጠልም ከዳኒ ወላጆች ጋር ተፈጥሮ የነበረው ችግር ምን እንደሆነ ይጠይቃታል። ወይዘሮ ዌልስም ችግሩ የተፈጠረው በወላጆቹ ደደብነት ምክንያት እንደሆነ ትገልጽለታለች። እና ማስተማሪያ ይሄንን ብትናገረም የትምህርት ቤቱ አስተዳደር ወላጆቹን ይቅርታ እንድትጠይቅ ይወስናል። አስተማሪዋ ጥፋተኛ እንዳልሆነች ስታስብና በጥፊ መመታቷን ስታስብ በጣም ትናደዳለች። ርዕሰ መምህሩም አስተማሪዋ ወይዘሮ ዌልስ ልጁ 22 በማለት የሰጠውን መልስ ትክክል አይደለም በማለቷ ይቃወማታል። እናም ግራ የተጋባችው ወይዘሮ ዌልስ ተማሪዎች ሲሳሳቱ ትክክል አይደላችሁም በማለት መናገር የአስተማሪነት ስራዋ እንደሆነ ትነግረዋለች። ሆኖም ግን ርዕሰ መምህሩ ይህንን አስተሳሰቧን አልደገፈውም። ተማሪዎች የራሳቸው እይታ ስላላቸው መምህራኑ የተዛባ አመለካከታቸውን በተማሪዎች አእምሮ ላይ መጫን እንደሌለባቸው ይነግራታል። በመቀጠልም ሂሳብ ፍጹም እውነት እንደሆነና የግል አመለካከትና ፍልስፍና የሚባል ነገር እንደሌለው ትነግረዋለች። ስለሆነም በአስተያየቷ ርዕሰ መምህሩ መበሳጨት ይጀምራሉ። እናም የአስተማሪዋ አቋም ሁኔታውን እያባባሰው መጣ። በመጨረሻም እሷ ለተማሪዎች ምንም አይነት ክብር እንደሌላት ይነግራታል። ይህም ከትምህርት ቤቱ አስተዳደር ጋር እንድትጋጭ ያደርጋታል። በዚያን ቀን ብዙ ወላጆች ከትምህርት ቤቱ ፊት ለፊት ተሰብስበው የመምህሯን አምባገነን ባህሪ በመቃወም ይሰለፋሉ። እናም ወላጆቹ የልጆቻቸውን በራስ መተማመን ማዳከሟን እንድታቆም ወይዘሮ ዌልስን ይጠይቋታል። አንዳንዶቹ 2 ሲደመር 2 4 ነው በማለት ያስቀየመቻቸውን ወላጆች ይቅርታ እንድትጠይቅ ይጠይቋታል። ሁኔታው በይበልጥ አሳሳቢ እየሆነ እንደመጣ የተረዱት የትምህርት ቤቱ የበላይ ተቆጣጣሪዎችና ምክር ቤቱ ከወይዘሮ ዌልስ ጋር ስብሰባ ያደርጋሉ። በመቀጠልም ወይዘሮ ዌልስ ሁኔታው እስከሚረጋጋ ድረስ ለአንድ ወይም ለሁለት ሳምንት ጊዜ እንዲሰጧት በፍርሃት ቦርዱ ትጠይቃለች። ነገር ግን ተቆጣጣሪው ይህንን ማድረግ እንደማይችሉ ይነግራታል። ምክንያቱም ወላጆቹ ልጆቻቸውን ለጭንቀት እየተጋለጡ ነው በማለት ትምህርት ቤቱን እየከሰሱ በመሆኑ ነው። ቀጥሎም ወይዘሮ ዌልስ 2 ሲደመር 2 4 እንደሆነ በመግለጽ ይህን ያክል ችግር መፍጠር እንዳልነበረበት ትነግራቸዋለች። ነገር ግን የቦርዱ አባላት በአስተያየቷ ከተሳለቁባት በኋላ ለአንድ ጥያቄ የተለያዩ ትክክለኛ መልሶች ሊሰጡ እንደሚችሉ ያስረዷታል። ወይዘሮ ዌልስም ይህንን ነገር በፍጹም አታምንም። እናም እሷ ትክክል መሆኗን ብታቅም፣ ነገር ግን ዓለም እንግዳ ወደሆነ ስርዓት እየተቀየረች ትመስላለች። እናም ርዕሰ መምህሩ ከእሷ ጋር የማይስማሙትን ሁሉ እንደ ደደብ ትቆጥራለች በማለት ይከሳታል። በመሆኑም ወይዘሮ ዌልስሊ በአቋሟ ትጸናለች። ቀጥሎም የቦርዱ አባላት ከስራ ያግዷታል። ነገር ግን ወደ ስራዋ መመለስ ከፈለገች ይህንን የጽንፈኛ አመለካከት እንድታቆም ይነግሯታል። ነገር ግን ወይዘሮ ዌልስ በማግስቱ ንብረቶቿን በሙሉ ከትምህርት ቤቱ በመሰብሰብ ወደ ቤቷ ትመለሳለች። ማታ ላይ ቴሌቪዥን ስትመለከት ጉዳዩ በቲቪ እንደተሰራጨ ታስተውላለች። ብዙ የፖለቲካ ምሁራን 2 ሲደመር 2 22 ነው፣ አንዳንዱ ደግሞ አይ አይደለም 4 ነው እያሉ ይከራከራሉ። ሚዲያው ዜናውን ያጋንኗል። እናም ወይዘሮ ዌልስ የልጁን የመጀመሪያ መብቶች አላግባብ ስትጠቀም የተያዘች አክቲቪስት ናት ይላታል። በጋዜጠኞቹ ሞኝነት ተበሳጭታ ዜናውን እያየች ሳለ ከትምህርት ቤቱ ይደወልላታል። ቀጥሎም ርዕሰ መምህሩ በይፋ ከስራ መባረሯን ያሳውቃታል። እንዲሁም በሚቀጥለው ቀን ወደ ትምህርት ቤቱ እንድትመጣ ከተጠየቀች በኋላ ተማሪዎቹን አክራሪ ማድረግ እንድታቆም ይነገራታል። በማግስቱ ወይዘሮ ዌልስ ለመጨረሻ ጊዜ ወደ ትምህርት ቤቱ ትሄዳለች። በመግቢያውም በኩል ስትሄድ በትዕግስት የሚጠባበቁ የጋዜጠኛ ቡድኖች ይቀበሏታል። እነዚህን ጋዜጠኞች የጋበዛቸው ትምህርት ቤቱ ሲሆን የወይዘሮ ዌልስን ጽንፈኛ አመለካከት ትምህርት ቤቱ እንደማይደግፍ እንዲያረጋግጡለትና የተቋሙ ሰራተኛ እንዳልሆነች እንዲዘግቡለት ነበር። ቀጥሎም ወረቀቶቹን በይፋ ከመፈረሟና ከትምህርት ቤቱ ጋር የነበራት ውል ከማብቃቱ በፊት ርዕሰ መምህሩ የሁለት ወር ደሞዟ እንደሚከፍላት ይነግራታል። በመቀጠልም ርዕሰ መምህሩ የአንድ ወር ደሞዟ 2000 ዶላር ሲሆን የሌላኛው ወርም እንዲሁ 2000 ዶላር፣ በድምሩ 4000 ዶላር እንደሚከፍላት ይነግራታል። ነገር ግን በመጨረሻ ወይዘሮ ዌልስ ካጨበጨበች በኋላ ደሞዜ 22000 ዶላር ነው በማለት ትናገራለች። እናም ርዕሰ መምህሩ ግራ በተጋባ ሁኔታ ወደ ዘጋቢዎቹ ሲመለከትና ፈገግ ብሎ ወደ ወይዘሮ ዌልስ ሲመለከት ፊልሙ እዚህ ላይ ያበቃል። እናንተስ 2 ሲደመር 2 ለሚለው ጥያቄ ምላሻችሁን ኮሜንት ላይ አስቀምጡልን። ሌሎች አሪፍ አሪፍና አዳዲስ የፊልም ታሪኮች ቀድሞ ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ።